ብስሚላ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል አለሚን በጣም ሰላም ነኝ ኢንሻላህ። እንዴት ናችሁ ውድ ሀገሬ ልጆች? የምር አንድ ነገር ልበላችሁማ እና ብዙ ከታዘብኩት ነገር ግን ይችን ሁለት ሶስት ቀን ትንሽ ራሴን ይሆናል አይደለም በጣም የሚያስጠላ ይሆናል አይደል በጣም የሆነ እንትን የሚል ነገር እያየሁ ነው እና ትንሽ ራሴን ማሞኛል። አልጮህም እንግዲህ ድምጼ ነው ኢንሻላህ። ምንድን ነው እሱ? ይቺ ሁለት ቀን ያየነው ነገር ከዚህ በፊትም ቪዲዮ ሰርቼ ነበረ በሮዚ እና በማማ ሮዛ ወይም ደግሞ በአያቷ ማለት ነው ጉዳይ እና እኔ አንድ ነገር ልበላችሁ፣ ብዙ ጊዜ ቪዲዮ ስሰራ ፎቶ መለጣጠፍ አልወድም። ዳኑ ይሄ ነገርም ያስጠይቀናል እና ማለት ነው። ለምሳሌ የሰው ልጅ እንደኖር አይቀርም ሞት አለ እና በዛን ሰዓት ያው አንዳንዴ እንደዚህ ቶብ ላይ የምንጭናቸው ነገር ያው የማይጠፍ ነገር ናቸው። ገባችኋ? የሆነ ሰዓት ላይ ለምሳሌ ታስታውሱ እንደሆን አንድ ሰው ከዚች ዓለም በህይወት ሲጠፋ ትናንትና የዛሬ ስንት ዓመት የሰራውን ወንጀል ተውበት እንኳ አድርጎ አምጥተው ይለጣጠፉታል እና ይሄ ነገር በጣም ስለሚያስጠላ እኔ መለጣጠፍ አልወድም። ግን ምለጥፈው ያው ስነ ስርዓቱን በጠበቀ ነው እና ግን ዛሬ መናገር የምፈልግበት ነገር አለ። ትናንትና ላይ ከትናንት ወዲያ ላይ አንድ ቪዲዮ ሰርቼ ነበር ማለት ነው። በዛ ባህር ላይ ሆና ልጅቷ እየዋኘች እና ከባህሩ ራሷን ስታ እያወጣት ነበረ እና በዛን ሰዓት ያው እንግዲህ እኔ ግን እውነት ለመናገር ሙስሊም አልመሰለችኝም ነበር እና ኡስታዝ ናቸው ዱዓ ሲያደርጉላት ወይም ደግሞ ይቺ ልጅ ይሄው እንዴት እንደዚህ ብለው ያው ታውቃላችሁ፣ አያችሁ ለእኛ ትልቅ ወዳጆቻችን ትልቅ ተምሳሌቶቻችን እናት አባቶቻችን ቢሆንም ግን የበለጠ እኛን የሚወዱን የእውቀት ባለቤቶች ናቸው። ለምን ብትሉኝ ለአኑ አሁን ረሱል ሰለላሁ ዐለይሂ ወሰለም ለእኛ ተምሳሌት ናቸው፣ ሁሉ ነገራችን ናቸው። ፊዳካ ቢወ ኡሚ የምንላቸውም ለዛም ነው። ለምን ረሱል ለኛ ብለው ያልሆኑት ነገር የላቸውም። በተለይ ለሴት ልጆች ለሁሉም አድርገዋል፣ ግን ሴት ልጅ እንዴት አድርገን መኗኗር እንዳለባቸው ሁሉ አመላክተዋል ማለት ነው። እና ኡስታዝም ይህንን ነገር ሲመለከቱ ዝም አላሉ። የምር በጣም ነው የተናደዱ። ከዚህም በፊት የሚገርመው ነጃሳ ውሃ ሲደፋባት ተመልክተዋል። እኔ አይቼዋለሁ። የሆነ እንደውም ቦረቦር አፈር የመሰለ ውሃ አፈር በጥብጦ ምናምን መስሎ ነበር፣ ግን ምን እንዳደረገ አያችሁ። እዚህ የሚያሳየው ይሄ ንቀቱ ነው የልጁ ራሱ። እና ትናንትና ደግሞ ያን ነገር ባህር ላይ ሆና እንደዛ ሆና ስታየው በጣም እኔ ራሱ ወላሂ ብዙም አላወራሁ፣ በጣም እየተናደድኩ ነበር ማወራ ነበር። ትንሽ ራሴን አሞኛል እያችኋለሁ እና ወላሂ በጣም ልብ ይነካል። እኔም በጣም ተናድጄ እንደውም ቪዲዮውን መለስ ብላችሁ ብትመለከቱት የሆነ በቃ ልናገር እንጂ ውስጤ በጣም እንትን ያለ ነገር አለ እና ዛሬ ደግሞ ይሄው አያቷን ሰርግ ብላ ድራ ተምሳሌት ወይም ደግሞ ለማስተማር ብለው ነው እንግዲህ የሚያደርጉት ነገር። ወንድ ቢሄድ ወንድ ይመጣል። ይሄን ነገር እኮ ሁሉም ይለዋል። እንደውም ብላክስ ወንድ ቢሄድ ወንድ ይመጣል ብለው የሚሉ ማማ ሳይሆን አንቺ ነሽ የምትይው፣ እውነት ለመናገር ልጅቷ ማለት ነው። ለአኑ ማማ ታሪክ የህይወት ገጠመኞቻቸውን የህይወት ተሞክራቸውን እንጂ የሚነግሩን ይሄ ወንድ ቢሄድ ወንድ ይመጣል የሚባለው ነገር አለም አላኩል ያህል ሁሉም ነገር ሆኖ ይሄ ነገር ግን እንትን ሊታይለት ይገባል። ይሆናል አይደለ ሀል ነገር ለአኑ ይቺ ልጅ ኡስታዝ ማለት ነው ልጅቷን ለማናገር ፈልገው ብዙ ነገር ለፍተዋል። እስካሁን ድረስ አልተሳካልኝም ብለዋል። የምር እውነቴ ነው። የእናንተ የምታውቋት ሰዎች ወይም በአቃሪ ምንድን ነው እያ በእሷን አካባቢ የምታውቁ ወይም የሀገሯ ልጅ የሆናችሁ ቤተሰቦቿ የሆናችሁ እንደምንም ብላችሁ ቁጥሯን እንደዚህ አይነት ሰው ይፈልግሻል ብላችሁ ዝም ብላችሁ ቁጥሯ ስጧት እና ያናግሯት። ምናልባት ቀልቧን ሊረጥብ ይችላል ማለት ነው። ምናልባት በዛን ሰዓት ወይም ከአያቷ ጋር ሆና ሊነጋገሩ እና ተውባ ሊያረጉ ይችላሉ። ብዙ ጊዜ የገንዘብ ጥም ኑሮባችሁ እንደዚህ እንደዚህ። በነገራችን ላይ የሰው ልጅ ከገንዘብ በላይ አብሽር፣ አይዞህ፣ አንተ እኮ ልክ ነህ የምንለው ከሆነ የሰዎችን እይታ ለመሳብ የማይፈነቅለው ድንጋይ የለም። ገንዘቡን ተውት ወደኋላ። ገንዘብ ምን አይነት እንዴት አድርጎ እንደሚመጣ በደንብ እናውቃለን፣ የሚያውቃሉ
እና እነ ትክክል ባዮች ማለት ነው። ኢንሻላህ የምር በጣም ነው የከፋኝ ሀቂቀትን። እና ዛሬ ደግሞ ያው ከአያቷ ጋር እየተሞሸሩ ነው። አያቷም እሷም እንግዲህ ሞሸራ በሉትና እንዳያችሁት እዚህ ስክሪኑ ላይ ማለት ነው። እና ይሄ ነገር ቢቀር እንደው ይሆናል አይደለ? ኢንሻአላህ እንትን አሁን ሀያት የምትባልም ልጅ ነበረች እና እሷንም እንደዚህ እሷ ሙስሊም ሆኗን ያላቅም እውነት ለመናገር ማለት ነው። እንደዚህ አርቲስቶችን ብዙ ጊዜ ወይ በሆነ ነገር አጋጣሚ እንጂ እንደዚህ አልመለከታቸው ማለት ነው። እና አልመሰለችኝም ነበር፣ ግን የሆነ ሰዓት ላይ ሳዳት ከማል አናግረዋት ምናምን ሲባል እንደ አጋጣሚ ሆኖ ቪዲዮዋን የሆነ ሰዓት ላይ ስመለከተው፣ አዎ ሳዳት ከማል በምን አይነት እንዳናገሯት እና እንደውም ሰደበችው የሚል ነበር የሰማው። ግን ቪዲዮዋን ገብቼ ስመሰማ አልተሳደበችም፣ በጣም በስነ ስርዓት ነው ያስተናገደች እና የተቀበለቻቸው ማለት ነው። እና እናንተም እዚህ ጋር ይችል ልጅ በምታውቁ አቅማችሁ እና ቀድራችሁ በምትችሉ ነገር ሁሉ ቁጥሯን አፈላልቃችሁ ላስታስጡት፣ የምር ስጧቸው። ኢንሻላ ምናልባት ከሳቸው ምክር ሰምታ ተረርታ ያን ነገር ትቀንስ ይሆናል። ምታ አይታወቅም እኮ የሰው ልጅ ማለት ነው። እና እኛም ከእንደዚህ አይነት ነገር ልንቆጠብ አስባችሁታል? ተመልክታችኋል? ይህን ነገር ስትመለከቱ በእኔ ቢሆን በእናቴ ቢሆን በአያቴ ቢሆን ብላችሁ አስቡ። እና ይሄ ነገር እንደው ሁላችንም ዩቱበር የምንባለው እንትንነት ብናደርገው ይሆናል አይደለ? በቃ አጅር በምታገኙበት ነገር ኸይር ነገር፣ ለምሳሌ አሁን ልብሳቸውን ለብሰው የሚሞላቀቁ ብዙ ልጆች አሉ ማለት ነው። እና ይሄ ነገር ለእነሱ ጥሩ እንዳልሆነ በደንብ ያውቃሉ። ግን ያ እንዳለ ሆኖ ለሰዎች ሰው ያስፈልጋቸዋል፣ ከመሳደብ ከመንቀፍ የሆነ ከመጥፎ ነገር ንግግር ቢያንስ ያ ረብ እንደው እዛ የምትፖስቱት ቦታ ላይ አላህ እንደዚህ አይነት ነገር ኸይር ነገር ያምጣላችሁ ብለን እንፖስትላቸው። በእነሱ ምክንያት አላህ ለእናንተም ኸይር ነገር ያመጣላችኋል። በነገራችን ላይ አንድ ነገር ልንገራችሁ። እኔ ብዙ ጊዜ ፖስት ኮሜንት አስቀምጣለሁ፣ ግን ኮሜንት ሳስቀምጥ አንድ የታዘብኩት ኮሜንት አለ ማለት ነው። አንድ ወገናችን ምን ትላለይ፣ ሁል ጊዜ መስቀሌን አጥልቀው ነው የማደርግ፣ ግን ስነሳ አውልቄው የሆነ ተፈቶ ተቦጭቆ አገኘዋለሁ። ምንድን ነው መላበሉ ብላ እንትን ትላለይ። እና እዛ ላይ ስትፈጠሪ ምን ነበርሽ? ሙስሊም ነበርሽ ወይስ ካፊር? ወይም ደግሞ ስትፈጠሪ አንቺ ሙስሊም ሆነሽ ተፈጥረሽ ከጊዜ በኋላ ማን ነው ወደ ሌላ ሃይማኖት የቀየረሽ የሚል ነበር ጽሁፍ የጻፍኩላት ማለት ነው። እና ረዘም ያለ ጽሁፍ ነው፣ አላየችውም ነበር በሰዓቱ። አሁን ግን በዚህ ሁለት ሶስት ቀን አይተው ምልክት አስቀምጣበታለች። ገብቷችኋል? እዚህ ጋር ምንላችሁ ፈልጌ ነው ሰዎች እንዲያስቡ አሀ ይሄ ነገር አለ እንዴ ምንድን ነው ያለችኝ ብለው ሁለት ሶስት ኬ እንትን እንዲሉት አድርጉ እንጂ ያንን ኮሜንት አውጥተው እንዲሰድቧችሁ ለስድብ ስድብ አይደለም መልሱ ማለት ነው። እና እንደዚ አይነት እንዲሆን አታናድርግ። እኛም ደግሞ የምንመለከተውን ቪዲዮ የምናየውን የምናደርገውን ነገር እንወቅ። የምር ወላሂ በጣም የሚያስጠላ ሁኔታ ላይ ነው ያለ ነው። ይህን ያክል ካወራው ይበቃኛል። ወላሂ በጣም ነው የከፋኝ። ዛሬ ደግሞ ወደ ላይ ስመለከት ትናንትና ላይ ባህር ላይ እንደዛ አድርጎ እንደፈለገ ሲያቅፋት ራሱ ይሄ ኧረ ቢስሚላ ሙስሊም ሴት እኮ የማንም ለሀጫም የሚያቅፋትና የሚጨብጣት ሴት አይደለችም። በጣም ንጹህ ሴት፣ እንቁ ሴት፣ አላማ ያላት የረሱል እኮ ወዳጅ ናት። ረሱል ለሴቶች እዘኑ አደራ በሴቶች ላይ ብሎ ያሉን ነብይ ያለን ፈለግ ምግ የምንከተለውን የምናቅ ሰዎች ነን። እና ከእንደዚህ አይነት ነገር አላህ ነጃ እንዲለን እንዲያወጣን እንዲጠብቀን እኛም ተም ሁሉ ነገር እንቆጠብ። ግን እንደ መጨረሻ የምለው የዚች የልጅን ቁጥር እንደምንም ብላችሁ እንደዚህ አይነት ኡስታዝ ይፈልጋችኋል ብላችሁ እንዲያውም ንጽጽር የሚሰሩ ናቸው ደስ የሚል ኡስታዝ አገናኟት። ኢንሻአላህ አላህ ሱብሃነሁ ወተዓላ ለእናንተ የሚሰጣችሁን በዚህ ሰበብ አታውቁትምና ከዚህ የበለጠስ ምን ወንጀል አለ? እውነታቸው ነው ተናግረዋል ትናንትና። ከዚህ የባሳስ ምን አለ? ምን አለ? እንደዛ ከባህር አውጥቶ እንደዛ ሁና ተገላልጣ ምናምን በቃ አስባችሁታል? አላህ ይጠብቅን ወላሂ።